ሰላም ጥራ ይስጥልን የተወደዳችሁ ቤተሰቦች ሰቦች ዛሬ ሁለት ዜናዎች ማቅረባችንን ጀመረን አብራችሁን ቆዩ። የሰላም ሚኒስትር ዴታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታየ ደንዳ የግድያ ማስፈራሪያዎች እንደሚደርሷቸው ተናገሩ። ከቅርብ ጊዜያት ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሐሳቦች አነጋጋሪ የሆኑት ሚኒስትር ዴታው ስለሚደርሱባቸው ጫናዎች ለቢቢሲ ተናግረዋል። አቶ ታየ በቅርብ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምጽ የታፈነዋል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ቆይቷል። አቶ ታየ በጨፌው የሆነው ሲያስረዱ አፈ ጉባኤዋ የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለመሳካቱን ተናግረዋል። አፈ ጉባኤዋ ጄን ሳወጣ ይዩኝ አይዩኝ አላውቅም፣ ዝም ብለው አጀንዳ ወደ ማጽደቅ ሄዱ፣ እንዳልናገርም ደግሞ ማይክሮፎኑን ዘጉብኝ፣ ዝጉበት ዝጉበት የሚል ድምፅ ይሰማ ነበር በማለት አቶ ታየ በጨፌው አጋጥሟል ያሉትን ተናግረዋል። የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታየ በፓርቲው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉም ከሰዋል። አክለውም ለዜጎች ክብር የለውም ያሉት ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ብለዋል። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ አለ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽመዋል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ ከሌ ናቸው ብሎ መዘርዘር ጊዜው አሁን አይደለም፣ ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉ በደፈናው ማለፍን መርጠዋል። አቶ ታዬ በቅርቡ በፌስቡክ ገጻቸው ላይ የደህንነት ስጋት እንዳለባቸው ገልጸው ነበር። እንረሽንሃለን፣ ግንባርን እንልሃለን እያሉ በግልጽ የሚያስፈራሩ አሉ። ሰው መጉዳት፣ ሰው መግደል ይቻላል፣ ይህ ብዙ ቦታ ሆኗል፣ ሀጫሉ ሁንዴሳ ላይም ተፈጽመዋል በማለት ጠንከር ያለ አስተያየት ሰጥተዋል። የግል ጠባቂዎቻቸው እንዲነሱ መደረጋቸውን የሚናገሩት ሚኒስትር ዴታው ምንም እንኳን የግድያ ዛቻን ጨምሮ ማስፈራሪያ ቢደርስባቸውም በትግላቸው እንደሚቀጥሉ ተናግረዋል። ቢቢሲ የሚኒስትር ዴታው ጠባቂዎች ስለመነሳታቸው ከሚመለከተው የመንግስት አካል ማረጋገጥ አለመቻሉን ገልጸዋል። በሰላማዊ መንገድ ከተማ ገብቶ ከዚያ በኋላ ወደ ጫካ መሄድ አግባብ አይደለም በማለት በክልሉ የሚንቀሳቀሰው ታጣቂ ቡድንም የሰላም ጸር ነው ሲሉ ገልጸውታል። አቶ ታዬ ከዚህ ቀደም በኦሮሚያ ክልል ሁለት ሸኔ ነው ያለው ሲሉ ተደምጠው ነበር። ሚኒስትር ዴታው መንግስት አሸባሪ ሲል የፈረጀውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን አንዱ መሆኑን ገልጸው ሌላኛው ሸኔ መንግስት ውስጥ የተሸሸገው ነው ሲሉ አስተያየት ሰጥተዋል። ጫካ ያለው አለ፣ ሌላኛው ደግሞ መንግስት ውስጥ የተሸሸገው አለ፣ ወንጀል ደግሞ በዚህም በዚያም ይፈጸማሉ። ስለዚህ እኛ ውስጥ ያለ አለ፣ ከውጭም አለ ሲሉ ገልጸዋል። የኦፌኮና የኦነግ ፓርቲ መሪዎች ከአዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያዩ። የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር ሊቀመንበሮች ፕሮፌሰር መራራ ጉዲናና አቶ ዳውድ ኢብሳ ከሰሞኑ አዲስ አበባ ከተገኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያይተዋል። በቆይታቸው በኢትዮጵያ ስለሚደረገው ሁሉን አቀፍ ውይይት፣ የሰሜኑ ጦርነት አደራዳሪዎች ሁኔታ፣ ስለ ሀገራዊ አሁናዊ ሁኔታ፣ የኦሮሚያ ክልል ወቅታዊ ጉዳይና ሌሎች ተያያዥ ጉዳዮች አንስተው መወያየታቸው ተነግረዋል። የሰሜኑን ጦርነት ለመቋጨት በሚደረገው የሰላም ንግግር አደራዳሪዎችን በተመለከተ በአፍሪካ ሕብረት ጥላ ስር ብቻ የሚለው አዋጭ እንዳልሆነ መግለጻቸው ተገልጸዋል። ምዕራባውያን የሚያተኩሩት ሰሜኑ ክፍል ላይ መሆኑን ያነሱት አመራሮቹ ኦሮሚያ ውስጥ ያለውን ችግር እኩል ትኩረት እንዲሰጡትም መሪዎቹ አስገንዝበዋል ተብሏል። ከዚሁ ጋር በተገናኘ አህጉራዊ ለውጡ ቀውስ ወለድና በርካታ ችግሮችን ያስከተለ መሆኑን ያመለከቱት ፕሮፌሰር መራራ ለዚህ ችግር ዋነኛ መፍትሄ ሁሉን አቀፍ ውይይትና ድርድር መሆኑን በመግለጽ እገዛ እንደሚያስፈልግ መናገራቸውን ከኦፌኮ የፌስቡክ ገጽ የተገኘው መረጃ ያመለክታል። ትላንት በኢትዮጵያ ሰራዊት የተገደለው የአልሸባብ አመራር በአሜሪካ በጥብቅ የሚፈለግ እንደነበረ ተገለጸ። በአሜሪካ በጥብቅ የሚፈለገው አልሸባብ አመራር የሆኑት ፉአድ መሐመድ ከለፍ ወይም ሼንጎሊ ትላንት በኢትዮጵያ ሰራዊት ከተገደሉት የአልሸባብ አመራሮች ውስጥ አንዱ ነበረ። አሜሪካ ፉአድ መሐመድ ከሌፍ ወይም ሼንጎል ያለበትን ለጠቆመ ሰው እስከ 5 ሚሊዮን ዶላር የሽልማት ገንዘብ አዘጋጅታ እንደነበረ ሪዋርድ ፎር ጀስቲስ ከተባለ የአሜሪካ መንግስት ድረገጽ ላይ የተገኘው መረጃ ያመለክታል።
መሐመድ ከሊፍ በፈረንጆቹ 2008 በተሽከርካሪ ላይ በተጠመደና በሶማያ የሚገኝ የኢትዮጵያ ጦር ካምፕና የሽግግር መንግስት አካላትን ኢላማ ያደረገውን ጥቃት ጨምሮ በሞቃዲሾ የተፈጸሙ የተለያዩ ጥቃቶችን መምራቱ ይነገራል። የኢትዮጵያ መከላከያ ሰራዊት ያልሸባብ የቅስቀሳና ፕሮፓጋንዳ ኃላፊን ጨምሮ 3 ያልሸባብ አመራሮችን መግደሉን በትላንትናው ዕለት አስታውቋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን 3 የአፍሪካ ሀገራትን ሊጎበኝ ነው። ሚኒስትሩ አንቶኒ ብሊንከን ነሐሴ ወር ላይ 3 የአፍሪካ ሀገራትን እንደሚጎበኙ ዋይት ሀውስ አስታውቋል። ዋይት ሀውስ በድረገጹ እንዳስታወቀው የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ኪጋሊ፣ ኪንሻሳና ፕሪቶሪያ በማቅናት ጉብኝት ያደርጋሉ ብለዋል። ከአንቶኒ ብሊንከን ባለፈም በተመድ የአሜሪካ ተወካይ አምባሳደር ሊንዳ ቶማስ በነሐሴ ወር ላይ ወደ ኡጋንዳና ጋና እንደሚያቀኑም ዘገባው አክለዋል። የአሜሪካ ተራድኦ ድርጅት ዳይሬክተር ሳማንታ ፖር ኬንያና ሶማሊያን ከቀናት በፊት መጎብኘታቸው ይታወሳል። የብሊንከን ጉብኝት ከቀናት በፊት 3 የአፍሪካ ሀገራትን ከጎበኙት የሩሲያ ውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ ጋር ይገናኝ አይገናኝ የታወቀ ነገር የለም። ሰርጌ ላቭሮቭ በአፍሪካ ጉብኝታቸው በዓለም ላይ እየተከሰተ ላለው የምግብና ነዳጅ መወደድ ምዕራባውያን እየጣሉት ያለው ማዕቀብ ዋነኛ ምክንያት መሆኑን መናገራቸው ይታወሳል። አሜሪካና ምዕራባውያን ሀገራት በበኩላቸው ለዓለም ምግብና ነዳጅ ዋጋ መናር ሩሲያ በዩክሬን ላይ ወረራ በመፈጸሟ የመጣ እንደሆነ በመናገር ላይ ናቸው። ሁለቱ ኃያላን ሀገራት ማለትም አሜሪካና ሩሲያ ከአፍሪካ አጋር ሀገራትን ለማግኘት ተደጋጋሚ ጉብኝቶችን ወደ አፍሪካ በማድረግ ላይ ናቸው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ባለፈው ሳምንት 3 የአፍሪካ ሀገራትን ጎብኝተው ወደ ፓሪስ የተመለሱ ሲሆን የአፍሪካ ሀገራት መሪዎች በዩክሬን ጉዳይ ያሳዩትን አቋም ተችተዋል። አሜሪካና ምዕራባውያን ሀገራት በበኩላቸው ለዓለም ምግብና ነዳጅ ዋጋ መናር ሩሲያ በዩክሬን ላይ ወረራ በመፈጸሟ የመጣ እንደሆነ በመናገር ላይ ናቸው። ሁለቱ ኃያላን ሀገራት ማለትም አሜሪካና ሩሲያ ከአፍሪካ አጋር ሀገራትን ለማግኘት ተደጋጋሚ ጉብኝቶችን ወደ አፍሪካ በማድረግ ላይ ናቸው። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ባለፈው ሳምንት 3 የአፍሪካ ሀገራትን ጎብኝተው ወደ ፓሪስ የተመለሱ ሲሆን የአፍሪካ ሀገራት መሪዎች በዩክሬን ጉዳይ ያሳዩትን አቋም ተችተዋል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።